Solatio. يا ول شاكالي يني هوت مستري تكابي مودادي عند زي زفن كو زفن على الا اللي ما زفن كلاكلان مراد عند كونجو نغر يزف يسراو نغر عند مارك مرسل استي Wanna get him near to me? Oh my God, him near to me. Washing my shoes, never told me you liar to me. Hey, hey, you liar to me. Oh my God, him near to me. Kaka third of time, mata mata. Pumas constant lack of time. And your best cup tank of time. And Jarasar Kabal time. Jumba sensu reserva. Yahadar Kabatu Zarfa. Zararfa, zararfa, fa fa, near to me. Oh my God, near to me. Bash in the shin, the water, love me. You liar to me. بس شي مدري لاي لبي ايه تقاتل بنا انا دابارا منو بادركو موتني كانت كارا منو بادركو موتني كانت كارا اب اتيلو نيال يتعال ما بدي كدفنا قرسو انتنا بموتدي كدفنا قرسو انتنا بموتدي ድምጽ ለምንድን ነው የተዘጋው? ትሰራለህ እንዴ? ምንድን ነው የምትሰራው? እ? ምን እየሰራ ነው ያለ? ትማራ አለ አይደል? ለምን? ጨርሶ። እ? ምን እየሰራ ነው ታዲያ? ትዘፍናለህ እዛ? የት? ይማ። ለልጆች እንጂ ለልጆች ምናምን ሰፈር ውስጥ ዘፍ ቁድም ጽህ ተዘጋ እንደ ጉንፋን ያዘ ነገር ምናምን ተመስላል እንግዲህ ባንተ እድሜ ያቅም ጥሩ ነገር ነው እየሰማሃለሁ ግን ላንተ እድሜ የሚስማማ ዘይማዎችን ብትፈልግ ደግሞ የተሻለ ይሆናል ብዬ ነው ግን ከትምርት ገበታ ላይ መውጣትማ የለብህ ገብቷል በዚህ እድሜ ከጓደኞች ከሰፈር ልጆች ጋር መስፈን ብቻ ሳይሆን ትምርት ቤት እየገባ ትምርትን መከታተል መቻል አለብህ ምንድነው ምክንያት ማጥናት ምንም ምክንያት የለም የሷ ትምርት አትወድም አትወድም ትምርት እንደዛ አይደለም የሷ ሀገር ስለላለው በቃ ማንኛውም እንግዲህ የሷ ሀገር ስለላለው ስለዚህ የምትማርበት ሁኔታ መፈጠር መቻል አለበት ድምጽም ቢሆን ከዚህ በኋላ ልጅም ብትሆን የሚገራ ያስፈልጋል ደረጃ ምክንያቱም እየተዘጋ ነው ስለዚህ ድምጽ እንዳይዘጋ ልምምዶች አሉ የድምጽ ልምምዶች አሉ እነዚህ ነገሮችንም ወን ለጎና ወን ያስኬድ ሌላ መካሪ ዘመድም ወዳጅም አስተባሪም ያስፈልጋልና አሁን ይጀምርኩ አሁን ይዘፈንኩ ዘፈንኩ ያሳድግም ያበረታ ነገር ነው ያበረታ ነው ምንድነው ትምህርት ቤት መግባት አለበት ተመልሰ ልጅኛ ተሰጠው አለ ይተፈጥሮ ጥሩ ነው
ادمين بوقت يالفال موددين بورت انا تنيا افتاري ما تبولي صدق سينور عبرو بلتو سي چگر ارقم يبدن عبابا يابكنا درسو فكر مني تلالج دمو كسان بسو بيوشاش نيوجي اندولاي قوتا ناشوا ودو ارادا لارادا مسرق تكاربو تيكر ليبو مسرق تكاربو تيكر ليبو مسرق تكاربو تيكر ليبو مسرق تكاربو تيكر ليبو سيركوا تكتاي سيلا مدوات بادا عزل كن كاندي بيت ولت فيلا لندا عملوا يتاوك في زيادة منات واسيلوا تسات مارسيلوا تريت لزاري يا الله نبى ملون اللي هي.
አንቺን ብሎ ልብ ያረጋለ ባሰብ ካንቺ ጋር ሄዶ የዋለ አስቻለሽ ያለ ነነሮ ከበደኝ እኔን እንጃ ዘንድሮ አንቺን ብሎ ልብ ያረጋለ ባሰብ ካንቺ ጋር ሄዶ የዋለ አስቻለሽ ያለ ነነሮ ከበደኝ እኔን እንጃ ዘንድሮ ለኔ ካለሽ መቼም አይቀርም ውደጅኝ ብይ ሙጥኛልንም ለኔ ካለሽ መቼም አይቀርም ውደጅኝ ብይ ሙጥኛልንም ውደጅኝ ብይ ሙጥኛልንም አለሁኝ ይግባኛል ጠየቅኩ ክፉም ነሽ አላልኩም ደግም ነሽ ባልልም ብቻ ግን አለሁኝ እራሴን ባልጥልም አለሁኝ እንዳለሁ ዘንድሮ አስቸገረ እምባዬ ማልደርቃለ ሆዴም አልቆርጣለ ድካሜ ማሳዘነ ፍቅር አልቆየም አለኝ እየወሰወሰኝ ከራ ኳላ ማለት አጃቢ ነገር እንደሌለው አርግ እንዲታወቅ አትቆጥሩ ዝም ብለህ እንዴ እንድትላለኝ ሌላ ሌላ ቦታ ነው ይቋጭ ያ ብቻ አይደለም እጅህ ማለት ብቻ አይደለም ሰውነት ውስጥ መኖር አለበት ያ ነው ቁጥር ሰዓት ጊዜ መጠን እንደዚህ የሚረጋገጥ ያ ነገር መኖር አለበት ግን ድምጽ ከተወሰነ መልኩ መንሸራተት ወደ ላይ ምናምን እንደዚህ አይነት ነገር ቢኖር በቀላጤ በኩል መጥፎ ነገር አላየሁም ግን ሰዓት በጣም በጣም ያባከንከው እሱ እናስበው ሆኖም ግን ብታል ወይ አንድ ዘፈን ብዘፍንል ብረጅ የክረምት ወራም ለናሴ ከሌላ ለትራሴ እንደሌለ የሚያሞተው የሚነግርሽ ረማነው እሱም ይሁን ይነገርሽ ለንካሰነ ልበት በሀሳብ እንግዲህ ከኋላ ያሉት መሳሪያዎች አሉ ገባ እነሱን አትርሳቸው ግን ብታልፍ አይቀፋም እኔ የሪትም ችግር እንዳለ ሆኖ ብዙ በጣም ዘፈናል የሚል እምነት የለኝ በጣም አላማርም ማለት ይቻላል ከዚህ የተሻለ ነገር መስፈን ይችል ይመስለኝ ነበር ግን ከኪ ይወጣ ነው ለተኛ ከሬትም ይወጣ ሶስተኛ ቅላጤ በተወሰነ ደረጃ እየቀለጥከ ያለው ነገር ነው ዜማው ግን እኔ ተጣባባቂ ይሁን ምን ያስተያየታል እንግዲህ እኔ ሪትም ላይ ባዶ እንደነበረ አልፎ አልፎ እንዳስፈልግነቱ ነገር ነው ስትጠቀም የነበረው መላሴ ላይ እንዲህ ብታረጋት ምናምን ደም ለጠና ቁጭትም አይነት ነገር ነው መቋጨት እንዲው እያልክ ነበር የምትሰራ እሱ ላይ በቃ የለህበት ድምጽህን ግን እኔ በጥሩ አስተያየት አለኝ ምናልባት ግምት ላትሰጠው ትችላለህ ሪትም ውስጥ ገብቶ መስራቱ ግምት ላትሰጠው ያልሰጠው ይመስለኛል እንጂ ሪትም ውስጥ ገብተህ ልታዜም ብትችል የተሻለ ነገር ልትሰራ እንደምትችል ይሰማኛል እና ብታልፍ ደግፋለሁ የሚያኮራ አይነት ነገር አይደለም ነገር ግን የሚያድግ ይመስላል ከዚህም ደረጃ አቅም በደንብ እንዳለ ያስታውቃል ግን ይሄን አቅምህን አባክነህዋል ነው ወይንም ደግሞ እዚህ ደረጃ እስክትደርስ ድረስ በሚገባ ተጠቅመህበት ሊሆን ይችላል
እኔ ከዚህ በኋላ እንዴት ይቀጥላል የሚለው ነገር አሁንም ጥያቄ ምልክት ውስጥ ነው ምክንያቱም ለአንድ ዘፋኝ መጀመሪያ መሰረቱ ሪትም ስለሆነ እና ይሄን ነገር ባጭር ጊዜ ውስጥ ለማምደው ይመጣል ጥያቄ ምልክት ውስጥ ስለሆነ እኛም አንተን በጥያቄ ምልክት ውስጥ አናስቀምጥ ግን አንተ ራስህ ጥያቄ ምልክት ውስጥ እንዳለህ አውቀ እንድትበረታ እንነግራለን ስለዚህ ወደ ሶስተኛው ዙር አልፋ ይባዛልን አለ ይለ አለ ድንጋዩ ያነሰን ታም ወደው ነገር ሁሉ ተደራርቦ በሱሊቴ ቻለ አንድ ላይ ተክቦ ደስ የሚል ጸጋ ነው እሱን ማረግ የራስ በቅፉም አሽልብ ደረቱን መንተራስ ከናፍር ተዋደሁ በፍቅር ሲቀሉ እንጆሪ ሲማስሉ ጣፋጭ የሚባሉ እንዴት ያስደስታል ከሱ ጋር መጫወት ሊመስለኛል ቻለም ህልም እንጂ የውነት ሰው ባለው ይኮራል እኔም በሱ ባብቴ ያለኝ ጌጥ እሱ ነው መታያ ኩራቴ አልማዝ እንኳ አይደለ አይሸጥ አይለወጥ ለኔ ግን የት አለ ከሱ የሚበልጥ በጸጉሩ መካከል ሌላ ይፈልክሽው ነው አይነት የራሷን የዛሬቱን እንችላለ ከፍ አርገሽ ተጫውች እሺ ስኬሉ ማለት ቀኝቱን ወደ ላይ ቀጣይ ራሱን ዘፈን አይ ኦኬ ሌላ ወይ ተብሎ ሰው አይገደድም ሁኔታው ይነዳል ግን አያስገርምም አይ አይ ወዳኝም ወደው ሰንቦ ድኛም እናቃለን ዛሬ በትራችን እንማቀቃለን አይ አይ ወዳኝም ምንበውሽ ቢል የፍቅር ስሜቱ አልማሎድሽም በገዛ እንደበቱ